እሺ አያውቢ፣ በዛሬው ዕለት በዋናነት የመጣሁበት ዋናው ምክንያት ያው በባለፈው በተግባባንበት መሰረት ያው ዛሬ በስንዴ ቡቃያ ላይ ዩሪያ እንደምታደርግ ተነጋግረናል። ስለ እሱ አሁን ምናልባት ለአርሶ አደሩ ማስተማሪያ እንዲሆን በምን አግባብ ማድረግ እንዳለብህ እንድታሳየን ፈቃደኛ ነህ አይደለም? ፈቃደኛ ነኝ። ምን ችግር አለ? እናንተ በአላችሁኝ መሰረት ዛሬ ዩሪያ ለማድረግ ለመኮትኮት ለማሳየት ሙሉ ፈቃደኛ ነኝ። እሺ አያውቢ፣ አሁን ዩሪያ በአናት ላይ ማድረግ ከመጀመርህ በፊት እና ከማሳየትህ በፊት ምናልባት አሁን ይቺ መሬት ያው 0.25 ሄክታር እንደሆነች እናውቃለን። እኛም ቢሆን ለክተናታል። ለዚች አሁን ምን ያክል ጊዜ አረስካት? ምን ያክል ዳፕ ተጠቀም? ምን ያክል ዩሪያ ተጠቀም? ምን ያክል ምርጥ ዘር ተጠቀም? እንዳጠቃላይ የዚች የተጠቀምካትና አጠቃላይ የእርሻ ስራ እንቅስቃሴዋ ምን እንደሚመስል ገለጻ ብታደርግልኝ። እሺ ወንድ፣ ከማሳ አዘገጃጀት ስነሳ ማሳ መጀመሪያ ስንዴ ሲሆን ትንሽ ቡቃያው ስለሚቀንስ በቆሎ እንጨት ነው። በቆሎ እንጨት ነበረ ማሳውን ደጋግሞ በማረስ ደጋግሜ ነው ያረሱ። በጣም እስከ 8 ጊዜ ነው ያረሱ ይህን ማሳ እና 8 ጊዜ ካረሱ በኋላ ወደ ዘር ስገባ መጀመሪያ ዘር አንድ ገዝም ነው በእኛ አበባ አንድ ገዝም ናት እቺ ማስያ። ለአንድ ገዝም 30 ኪሎ ስንዴ ተጠቀሙ። 30 ስንዴ ከተጠቀሙ በኋላ ማዳበሪያውንና ዳቡና ዩሪያውን 1/3 ዩሪያውን በመጨመር ከዳቡ ጋራ 25 ኪሎ ዳፕና 17 ኪሎ ዩሪያ አደረግኩና ከዚያ ጨምሬ አብሬ በእርሻ ጥልቀቱ ከ3 ሳንቲሜትር እስከ 5 ሳንቲሜትር በሆነ ጥልቀት ከፈርፈር ያለ ርቀት 30 ሴንቲሜትር በሆነ ርቀት አድርጌ ያው በመስመር ጣሁት። መጀመሪያ ዳቡና ዩሪያውን ጣልሁ። ከዚያ ስንዴውን በማስከተል በፈሩ ከንፈር ላይ ማለት ነው፣ በከንፈሩ ላይ ዘሩን ጣልሁት። ያን አደረግኩ። አሁን ያን ካደረግኩ ከ35 ከ40 ባለው ቀናት ያው ሰሞኑን 35ኛ ቀኑ ነው። አሁን በዚህ ሰዓት ያው ዩሪያ እያደረግኩ ነው የመጣኸው። ያው እያደረግኩ ነው ዩሪያውን። እሺ አያውቤ፣ በጣም አሪፍ አድርገህ ነው የገለጽክልን፣ እናደንቀሃለን። ዞሮ ዞሮ ምንድን ነው ይቺ መሬት አጠቃላይ አንተ እንዳልከው ከሆነ ያው ከአንድ ገመድ የተወሰነ እንደምትጨምር ነው የነገርከን። ከ0.25 ትንሽ እንደምትጨምር ነው። ስለዚህ ከመጨመሩ አኳያ የተወሰነ የዘር መጠን እንደጨመርክበት ነው በሳይንሱ መሰረት። ያው እንዳጠቃላይ ግን ያው ምርጥ ዘርን በመጠቀም በኩል ያው ለአንድ ሄክታር 100 ኪሎ ግራም ዘር እንደሚያበቃው ነው የገለጽክልን። ዩሪያውም ቢሆን ምናልባት የተጠቀምኸው በተለይ ዳፑ ያው 1 ኩንታል ዳፕ ነው የተጠቀምኸው። ጥሩ ነው። ይህም ቢሆን ከሳይንሱ ጋር አብሮ የሚገናኝ ነው። ሲደመር ዩሪያ ላይ አጠቃቅምህም ቢሆን ምናልባት አሁን 2 ኩንታል ለአንድ ሄክታር 2 ኩንታል ዩሪያ ተጠቀሙ ነው የሚል። ከዛ ውስጥ 1/3ኛውን በዘር ወቅት ላይ አብረ ተጠቀም ነው። ዳፑንና ዩሪያውን 1/3ኛውን ስትጠቀም ያው ለዚች ገመድ ለአንድ ገመድ የሚሆነው አጠቃላይ 50 ኪሎ ግራም ዩሪያ ነው መጠቀም የነበረብህ። ከዛ ውስጥ 1/3ኛውን ስታሰላው 17 ኪሎ ግራም መጥቶልህ እሱን ተጠቅመሃል። በጣም አሪፍ ሳይንሳዊ የሆነ ነው። ከዛ በኋላ ከመስመር መስመር ያለውን ርቀትም ወስነህ 30 ሴንቲሜትር እንደሆነ እኛ ባሰለጠንህ መሰረት ነው ለመዝራት የሞከርኸው። ጥሩ ነው። ማዳበሪያውን ለብቻ ዘሩን ለብቻ አድርገህ በተለይ ዘሩን ከ3 እስከ 5 ሴንቲሜትር ጥልቀት በሚሆንበት ልክ ሳይንሱ በሚለው አግባብ ነው ለመዝራት የሞከርኸው። በጣም እናደንቃለን። ጥሩ ነው ማለት ይቻላል። እና እንዳልከው ምናልባት አሁን ዛሬ ያው ዩሪያ በስንዴ አናት ላይ የሚጨመረው ያው ከ35 እስከ 40ኛ ቀኑ እንደሆነ ነው የገለጽክልን። በዚህ አግባብ ያው ዛሬ ለመጨመር ሙሉ በሙሉ ተዘጋጅተሃል። አሁን እንዲሁ ምናልባት አሁን እኔ መጠየቅ ያለብኝ ጥያቄ ለማቅረብ ነው። ዩሪያ ምንድን ነው ጥቅሙ? ስለዚህ እንዲያው ብታስረዳኝ። ዩሪያ በአናት ላይ መጨመር በጣም ጥቅም አለው። ጥቅሙ እንዴት ነው ብትለኝ፣ ከዚህ ቀደም ብዙ ጊዜ ሰልየዋለሁ። ከዚህ ቀደም ብዙ ጭማሪ አንጨምርም ነበር፣ ግን አሁን ከተረዳው በኋላ ዩሪያ በአናት ላይ መጨመር አንደኛ ውልዱ እንዲያድግ ከእናቶቹ ጋር እኩል እንዲሰለፍ ያደርገዋል። ውልዶች እንዲያድጉ ያደርገዋል። ከዚያም በኋላ ፍሬው ራሱ ቅጠሉ ያምራል። ፍሬያማ ዛላው በጣም ይስባል ዩሪያ በአናት ላይ ሲጨምርበት እና በጣም ዩሪያ ጥቅም ነው ያለው። ምርታማነትንም ይጨምራል። አሁን በዳብ ብቻ ስንዘራው ምርቱ እስከዚህ ምን ነበር። ዩሪያ በአናት ላይ ደግመን ስናደርግበት ግን ዛላው በጣም ፍሬያማ የሆና ይስባል። ምርታማነቱ በጣም ከፍተኛ ነው፣ ይጨምራል። ስለ ጥቅሙ በጣም ከበቂ በላይ ነው ለማስረዳት የሞከርኸው። ምናልባት በሳይንሱ መሰረት ነው ለመግለጽ የሞከርኸው። ዞሮ ዞሮ ምንድን ነው አንደኛው ትልቁ ጥቅም፣ ልክ እነዚህ ውልዶቹ ከእናቱ ጋር በደንብ አድገው ትልቅ ምርት እንዲሰጡ ነው። ሁለተኛው ደግሞ
ዛለው እንዲያድግ ለማድረግ ነው ብለህ ነው የገለጽከው። ጥሩ ነው። እና ከዚህ አንጻር ምርትና ምርታማነት በሰፊው ይጨምራል ብለህ ነው ለመግለጽ የሞከርከው። ዞሮ ዞሮ ትልቅ ጥቅም እንዳለው ነው የገለጽክልን። አሁን ምናልባት እኔ አሁን የምጠይቅህ ነገር ምን ያክል ግብዓት እንዳቀረብክ አሁን ከዚች አሁን 0.25 ሄክታር መሬት ናት ያለችን፣ ለዚች ምን ያክል ዩሪያ፣ ሌሎችን ነገሮችስ ያቀረብኸው ማቴሪያል እሱን ግለጽልኝና ከዛ በኋላ ስላደራርጉ ደግሞ አብረን የምናየው ጉዳይ ይሆናል። ያው ግብዓት አጠቃቀም ባለፈው ኮንፈረንስ በሰብል ምርት ላይ ስልጠናውን ሰጣችሁ እንደነበረ ያን ተቀብዬ መጀመሪያ ዩሪያውን ሲሶ እንዳደረግኩ አሁን 33 ኪሎ ግራም ዩሪያ ማዳበሪያ አለኝ። እዚያ ላይ አዘጋጅቻለሁ። ያን አዘጋጅቼ በመጠቀም ላይ ነኝ። ስጠቀም ያው ያሉ እንትኑ የምጠቀምባቸው እቃዎች አንደኛ ውባር፣ ያው ሾል ያለ ውባር ያስፈልጋል ለመኮትኮት ስሩ እንዳይነካ እንደቻለ ሾል ውባር አለችኝ። ለቤተሰቦችም አንደኛ ባለቤት ያለች፣ ሁለተኛ የምታዩት ልጅ ነው። ስንሰራ በሹል ውባሮች ዝግ ብለን ያው መሸርሸር ነው በፈርበፈሯ ስሩ እንዳነካ ያን እንጠቀማለን። ያው ዩሪያውን ባናል ስናደርግ የምንጠቀም ለልክ ታንዲቃን በመጀመሪያ በኮርኪ ነው የሰለልሁት። ኮርኪ አምስት ኮርኪዎች በፍኘ ሙሉ ፍኘ በእጀ አምስት ኮርኪ ይዛሉ። አምስት ኮርኪ ይዤ እንደዚህ ይዤ ሜትሩን ለመጠቀም እዚህ አራት ሜትር እንዲመጣ ላይ አራት እርምጃ አደርሳችኋለሁ። ያው ቤተሰብንም ልጆችን በማሰማር እንደዚህ አድርጌ ነው የተጠቀሙት። ጥሩ ነው። አያውቢ አጠቃላይ ያሉትን ግብዓቶችን አጠቃላይ እንዳዘጋጀህ ነው የነገርከን። በጣም አሪፍ ነው። ጥሩ ስራ ነው ለመስራት የሞከርከው። አሁን ምናልባት ያለ አሁን ዩሪያ በአናት ላይ በስንዴ አናት ላይ ልትጨምር ነው ያሉ ቅድመ ዝግጅቶች ምን ምን ናቸው? ከዛ በፊት አሁን ከማዳበሪያ ዝግጅቱ በውጭ አጠቃላይ ቅድመ ዝግጅት ያደረከው ቅድመ ዝግጅት አሁን ዩሪያ ልታደርግ ስለሆነ ያለው ቅድመ ዝግጅት ምንድን ነው? ምን ምን ናቸው? እነሱን ብትገልጽልኝ። እሺ ወንድ፣ ያው ባላችሁ የመሰረት ቅድመ ዝግጅቶች መጀመሪያ ግብዓቶችን አዘጋጅቻለሁ። ያው ለማረም ለመኮትኮት መጀመሪያ አረም ከ18 እስከ 20 ባሉ ቀናት እንደሚታረም ያው ስለነገራችሁኝ በዚያን ሰዓት አረም የለበትም ነበረ። በወቅቱ ዝናብ እጥረት ነበረ፣ እንደ አካባቢያችን አረም የለውም ነበረ። አረሙ አሁን ነው የወጣው። አሁን ያው ከ35 እስከ 40 ባለው ዩሪያ ስለሚደረግ አሁን እያረምሁና እየኮተኮት ዩሪያዎችን እያደረግሁ ነው። እሺ አያውቤ በጣም እናመሰግናለን። ያሉትን ግብዓቶች ሙሉ በሙሉ እንዳዘጋጀህ ነው የነገርከን። አሁን ምናልባት የምንቀጥለው እንዴት አድርጎ ዩሪያ በስንዴ አናት ላይ እንደሚደረግ እያንዳንዱን ነገር ያዘጋጀኸው ነገር አለ፣ በዛ አግባብ እንዴት እንደሚደረግ ማየት ነው የሚቀረን። እሱን እንድታሳየን ነው የሚቀጥለው ጥያቄ። እሺ ቆላ እንዳሳይህ። አሁን ቤተሰቦች ዚያ እየኮተኮቱ ነው ያለ። እሺ ያው እየኮተኮቱ ነው። ዩሪያ አደራረጉን በተግባር ላሳይህ። አሁን እናንተ ስትኮተኩቱ እንደዚህ ከስንዴው ከሶስት ሴንቲሜትር እስከ 5 ሴንቲሜትር ባለው ርቀት ላይ ሸረሽሪልኛለሽ። እንደዚህ ያደረጋችሁ ከስንዴው ራቅ ብሎ 3 ሴንቲሜትር እኮተኩታለሁ። ከኮተኮቱ በኋላ ጥልቀት በሌባጣ ትታክል እስከ 7 ሴንቲሜትር ማለት ነው። ሲጠለቅ ባለ መንገድ ዩሪያ አደርጋለሁ። ዩሪያ ጥሩ አመሉ ያው ዝም ቡቃያ ቆንጆ ሆኖ አለ እኮ። አይ ምንም አይል፣ ጥሩ ነው። ያው ኩትኳቱ ስለተኮተኮተ ምንም አይልም፣ ጥሩ ነው። አሁን እናንተ ቆይ እኔ ልኮትኩትላችሁ፣ አንቺ ዩሪያ ታደርጊያለሽ፣ አንተ ደግሞ ታለብሳለህ እንትን ማዳበሪያ። ቆዩ በይ አደራረግሽን እንዴት አድርጊያለሽ? ቆይ ላሳይሽ። ማለት ቆይ ቆይ በዚህ ልክ ማለት ነው። እጅሽን አምጪ። በዚህ 5 ኮርኪ ነው። 1 2 3 4 5 ይህን ጭብጥ አድርጊው። በቃ በዚህ ምጥን ማለት ነው። ለአራት እርምጃ ታደርጊያለሽ እንጂ በቃ 5 ኮርኪ ለአራት እርምጃ ስለሚሆን ታደርጊያለሽ። ስታደርጊን ያው ቅድም ንስኮተኩት ከስንዴው ርቀት ያለው
በዚህ በጣቶች 3 ሴንቲሜትር ያክል ርቀት ነው የኮተኮቱልሽ። በዚህ ልክ ታርያልሽ። አንተኛው ደግሞ ደምለ ታለሳለ አድርጊ እና አልብስ። ለበስ ለበስ እንታርጋለ። ቆይ ነው ለኮተኮቱልሽ። ያው ያኮታኮቱ ከስንዴው 3 ሴንቲሜትር ራቅ በማድረግ ነው ወደ ስንዴው ሳይጠጋ ማለት ነው የሚደረገው። ጥልቀቱ 7 ሴንቲሜትር ወደታች በየበጣት ልክ ማለት ነው። ጠለቅ ብሎ ወደ በ7 ሴንቲሜትር ጥልቀት ከስንዴው 3 ሴንቲሜትር ርቀት ነው የምኮተኩተው። በል አድርጉ። ያው በዚህ መንገድ እንግዲህ እንደዚህ አድርጌ እየኮተኮቱ ዙሪያ እያደረግኩ ነው። እሺ አያውቤ፣ ምናልባት አሁን እዚህ ከቅድም ስትገልጽልኝ እንደቆየኸው ከተክሉ በተለይ ከስንዴው ጎን 3 ሴንቲሜትር ርቄ ነው እንትኑን የምቆፍረው ነው ያልከኝ። ለምንድን ነው 3 ሴንቲሜትር ርቀህ እንትን ያለው? አንደኛው ጥያቄ ይሄ ነው። ሁለተኛው ጥያቄ ደግሞ ምናልባት እዚህ እንትኑ ላይ ማለት ነው 7 ሴንቲሜትር መጥለቅ አለበት ዩሪያውን ሳደርገው ነው ያልክ፣ እና ለምንድን ነው እዚያ ድረስ መጥለቅ ያለበት? ዝም ብለህ በላዩ ላይ ብታረግበት ምን ችግር አለው? አሁን ምን መሰለህ ወንዴ፣ ጥልቀቱ አስፈላጊ የሆነው 7 ሴንቲሜትር ጥልቀት የሚያደርገው ዩሪያው እንዳይተን ነው። ወደ ላይ ወደ ሽቅብ ይተናል። በባህሪው ዩሪያ ተናኝ ስለሆነ ሽቅብ ስለሚተን እንዳይተን 7 ሴንቲሜትር ጥልቀት ተደርጎ አፈር እንዲለብስ አድርገዋለሁ። 3 ሴንቲሜትር ከስንዴው የሚርቀው ስንዴውን ሲጠጋው ስንዴውን ስሩን ይጎዳዋል። የማቃጠል ባህሪ ስላለው ትንሽ ራቅ ብሎ ሲደረግ ነው የሚሻለው። እንደዚያ ነው እንግዲህ። በቃ እንደዚህ እያደረግ አጠቃላይ ትጨርሳለህ ማለት ነው በዚህ አግባብ? አዎ ጨርሳለሁ፣ አቅሜ እስከፈቀደ ድረስ ጨርሳለሁ። በቃ አቢም ለምዶልሃል። በቃ ይህንን እንትኑን ዩሪያውን በምን አግባብ ማልበስ እንዳለበት በደንብ አሰልጥናሃል ማለት ነው? አዎ ያው ልጆችን አሳይቼ አሰልጥኛለሁ። ምን ያክል የሰጠንህን ስልጠና ነው ቀጥታ ደግሞ ለቤተሰቦች ያሰለጠንክ ማለት ነው? አዎ ያው አደራረጉ በዚህ መንገድ ነው የሚደረገው። አሁን የሚደረገው ያው ከፈርፈር 3 ሴንቲሜትር መሆኑ ያው ይታወቃል። ይሄ በስዝር ልክ ማለት ነው። ጥልቀቱ 7 ሴንቲሜትር የተፈለገው በዚች ልክ ማለት ነው። ጥልቀቱ ወደ ስር ይገባል። እንደዚህ ቆፈር ቆፈር ይደረግና 3 ሴንቲሜትር ማለት በሶስት ጣት ልክ ማለት ነው። እንደዚህ ይህን ያክል ርቀት ይደረግና በዚህ መሀል ዩሪያው ይደረግና ይለብሳል እንዳይተን ማለት ነው። እሺ ዩሪያ ሲደረግ በሶስት ሴንቲሜትር ርቀት ይቆፈራል። ጥልቀቱ ያው 7 ሴንቲሜትር ጥልቀት ይቆፈራል። ያው ጥልቀቱ ማለት ይሄ ነው። ያው 7 ሴንቲሜትር ርቀቱ 3 ሴንቲሜትር ማለት ይሄ ነው። ከዚህ ርቀት አኳያ በዚህ እያደረግኩ ነው የማደርገው። እንደዚህ ልክ ማለት ነው። እንደዚህ እያደረግኩ ነው ያው የማደርገው። አድርጊ፣ በሱ ልክ አድርጊ። እንደምን ለው አልብስ። አይዛችሁ ደከመ እንዴ? በርታ። ያው በዚህ አግባብ እየኮተኮትን ያው ያለ ማሳችን እንደዚህ ለማድረግ እየሞከርን ነው፣ እያደረግኩ ነው። ማሳ በየቦታው ነው ያለኝ። ይሄ ማሳ ይሄ ነው። ሌላም ደግሞ በየቦታው ላይ ያለኝ እንደዚሁ እያደረግኩ ነው
የኮተኮቱ የምጠቀመው። ያው በዚሁ አግባብ ሌሎችም እንደዚህ አርሶ አደሮች አሁን እኔ ብቻ ሳይሆን ያው ሁሉም የተወያየነ እኔን እያዩ እየሰሩ ነው ያሉ። ሌላም ቦታ ላይ ዩሪያ አደርጋለሁ እያልክ ነው በዚህ አግባብ? አዎ ዩሪያ አደርጋለሁ እያልሁ ነው። ፕሮግራም ይዛል ማለት ነው። ምን ሰልስትና ልማት ብሮች እንደዚህ ጥሩ ነው ብያቸው አሁን እያደረጉ ነው። እዚያ ላይ የምታያቸው አሁን የኮተኮቱ እያደረጉ ነው ያሉ። ያው በዚህ መልኩ ማሲያን በሙሉ እያደረጉ ነው ዩሪያ በዚሁ መልኩ እየኮተኮትኩ። ቦታ ላይ ማሳ እንዳለህ ነው እየተናገርክ ያለሁ? አለኝ። ያው በየቦታው ብዙ መሬት የለኝም። ያው በክራይ መልኩ ነው የምጠቀም የተከራየው መሬት እና በዚህ መልኩ ነው ያሉ ማሳዎችን የምጠቀም። በጣም ጥሩ። አሁንም ቢሆን አጠቃላይ ያንንም ቢሆን በዚህ አግባብ ዩሪያህን አጠቃለህ ያው ለማድረግ ነው እቅድ ያዝከው በእቅድህ መሰረት? አዎ ዩሪያ አዘጋጅቻለሁ። እሺ፣ በጣም ነው የምናመሰግን አያውቤ። አጠቃላይ በዛሬው እለት ያለውን በስንዴ ማሳ ላይ ዩሪያ ባናት ላይ ማድረግ ሙሉ በሙሉ ተሞክሮህን ለመግለጽ ሞክረሃል። በጣም ነው የማመሰግን ነው። ከዚህ በፊት ግን ምናልባት አሁን ዛሬ እየጨረስን ስለሆነ ከእንግዲህ በኋላ ሌላ ፕሮግራም ስለሌለኝ ምናልባት ለሌሎች አርሶ አደር የምታስተላልፈው መልእክት ካለ እሱን ግለጽልንና ያው እኔም ልሄድ ስለሆነ ወደፊትም ቢሆን ምናልባት እንደዚህ አይነት ተሞክሮ ካለ እየተገኘኝ እኛም ቢሆን እንደምናበረታታህ ነው ቃል የምንገባለህ። እኔ ተሞክሮዬን ላሉ ተመልካቾች የማስተላልፈው ነገር ቢኖር ዩሪያ ኮትኩቶ ባናት ላይ መጨመር ጥሩ ጥቅም እንዳለውና ጥሩ ምርታማነታችን ሊጨምር ስለሚችል ላሉ አካባቢው አርሶ አደሮች እያስተማርኋቸው ነው። ያሉ ተመልካቾችም ይህን አይተው ቢጠቀሙ ጥሩ ነው እላለሁ። አሁን የቀደም አባባል አለ፣ ዩሪያ ስናደርግበት ይጋሽባል ይጓፍብናል የሚሉ ባህሮች አሉ። ያ ዘሩ አለ አቅም የጎታውን ዘር የተዘራ ነው እንደዚያ የሚሆነው። ግን ዘሩ በአግባብ እናንተ የምትሉትን ባለሙያ የሚለውን ምክር ተቀብሎ ላደረገው ሰው በጣም ጥቅም እንዳለው ነው ላሉ ተመልካቾች ነው ማስተላለፍ እንፈልገው። እሺ በል አያውቤ፣ በጣም እናመሰግናለን። ከመጠን በላይ ነው ምስጋናችን። ያው አጠቃላይ ተንግዲህ በኋላ እኛም ቢሆን ከጎን ሁነን አጠቃላይ መደገፍ ያለብንን ነገር እየደገፍን እንቀጥላለን። ስለዚህ በጣም ዛሬ ላደረክልን ትብብር በጣም እናመሰግናለን። እግዚአብሔር ይስጥልን። እሺ አቶ እንዴ በል ቻው፣ ሰላም ያገናኝን። በል እሺ እሺ።